ሰላም ጠና ይስጥልኝ ውድ የተከበራችሁ የኔ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ለወይኒ ኩኪንግ ሾ አዲስ ይሆናችሁ ካላችሁ ሰብስክራይብ በማድረግ እንዲሁም የደውሏን ምልክቷን በመጫን ቤተሰብ ይሁኑ። የነበራችሁ እንኳን ደህና መጣችሁ። ለምታበረታቱኝ ላይክ፣ ሼር ኤንድ ኮመንት ለምታደርጉልኝ እጅግ አድርጌ አመሰግናችኋለሁ። ዛሬ ይዤላችሁ የመጣሁት የምንቸት አብሽ እንደምሰራ አሳያችኋለሁ። ብዙዎቻችሁ ታውቁታላችሁ። ሁሉም የየራሱ አሰራር ይለያያል። እኔ ደግሞ እንዴት እንደምሰራ አሰራሩ ከመጀመሪያ እስከ መጨረሻ አሳያችኋለሁ። አብራችሁ ቆዩ። አሁን ድስቴን ሞቅ ብሎልኛል። አሁን ምንድን ነው ማረገው? የወይራ ዘይት መፈልገውን ያህል ጨምርበታለሁ። ትንሽ ሞቅ ሲልልኝ ደግሞ የከተፍኳትን ሽንኩርት አለ፣ እሷን መፈልገውን ያህል ጨምርበታለሁ። ከዛ አብሬው እንዲበስል አድርገዋለሁ። እዚህ ጋር ደግሞ እንቁላሌን እየቀቀልኩ ነው። አሁን ሽንኩርቴን በስሎልኛል፣ የምፈልገውን ያህል የበሰለልኝ። አሁን ቀጣዩ የምጨምረው ምንድነው? ደረቅ ሳልሳ። አሁን ይህን የምታዩ እንደ ኮልጌት አይነት ነው፣ ኦርጋኒክ ነው፣ በጣም አሪፍ ነው። እሷን የምፈልገውን ያህል እጨምርበታለሁ። ያገኛችሁትን በቤታችሁ ውስጥ ያለው ሳልሳ፣ ደረቅ ሳልሳ መጨመር ትችላላችሁ። ከዛ እሱን ከጨመርኩ በኋላ አብሬው አቁላለዋለሁ። አሁን ቀጣይ የምጨምረው ምንድን ነው? በርበሬ ነው። የምፈልገውን ያህል አንድ ሁለት የሻይ ማንኪያን የጨመርኩት እሱን ጨምሬበት ከዛ አብሬው አቁላለዋለሁ። አሁን ድስታችን እንዳይዝብን እዚህ ጋር መረቅ አለኝ። የሰራሁት መረቅ ነው። በሱ ጠብ እያረኩ እሰራለሁ። ቢኖራችሁ ይመረጣል። ምክንያቱም ብዙ ጊዜ ስጋ ወጥ ወይም እንደዚህ ምንቸታዊ ስሰሩ በራሱ በበሬው መረቅ ብሰሩበት በጣም ልዩነት አለው፣ ያጣፍጠዋል ማለት ነው። አሁን ቀጣዩ ምንድን ነው የምጨምረው? የፈጨሁት ዝንጅብልና ነጭ ሽንኩርት አለኝ። እሷን ጨምርና አብሬው አዋህደዋለሁ። አሁን ቀጣዩ የምጨምረው እዚህ ጋር የቀመምኩት ጥቁር አዝሙድ አለ፣ ቤት የሰራሁት ነው። እሷን የምፈልገውን ያህል እጨምርበታለሁ። ወደፊት ስሰራው ቪዲዮ አቀርባለሁ ብያለሁ እና እሱን ጨምሬ አብሬው አዋህደዋለሁ። ቀጣዩ የምጨምረው ምንድን ነው? ቅቤ የምፈልገውን ያህል ጨምርበታለሁ። እንደዚህ የደረቀው በረዶ ውስጥ አርጌው ነው። ከዛ ከጨመርኩ በኋላ አብሬው አቁላለዋለሁ። አሁን ቀጣዩ የምጨምረው ምንድን ነው? እዚህ ጋር አጥንት አለኝ። እሷን ቅድሚያ እሱን ጨምርና ለአምስት ደቂቃ በስለዋል። ምክንያቱም ጠንካራ ስለሆነ ለዛ ብዬ ነው ቀደም ብዬ ማበስለው ማለት ነው። አሁን አምስት ደቂቃ ሆኖታል። ቀጣዩ የምጨምረው የከተፍኳትን
ስጋ አለ ሷን ጨምርና አብሬው አዋሃደዋለሁ። ከቻላችሁ ስጋውን በቀዝቃዛ ውሃ ለቅለቅ አርቁት፣ ምክንያቱም ደም ስላለው ወጡን ሊያበላሽው ይችላል። እና ከዛ ምን አረጋለሁ? አብሬው እንዲብላላ አረጋዋለሁ። አሁን ምንድነው ቀጣዩ መጨመረው? መረቅ ነው። እሱን ጨምርና አብሬ እንዲተከተክ አደርጋለሁ። መረቁን ሲጨምሩት በልክ በስጋው እኩል መሆን አለበት ማለት ነው። እና እሱን ጨምርና አንተከትከዋለሁ። አሁን ቀጣዩ መጨመረው ምንድነው? ጨው መፈልገውን ያህል ጨምርበታለሁ። እያያችሁ መጨመር ይችላልላችሁ፣ ምክንያቱም በርበሬ ብዙ ጊዜ ታቁታላችሁ ማት ጨው ነው የሚጨመርበት። ስለዚህ እየቀመሳችሁ መጨመር ይችላልላችሁ። አሁን ደግሞ ቀጣዩ መጨመረው መከለሻ ነው። ብዙ ጊዜ መከለሻ የሚጨመረው ልክ ሊወጣ ሲል ማለት ነው። እሷን ጨምርና አብሬው አዋህደዋለሁ። አሁን እየበሰለልን ነው። አሁን ቀጣዩ የሚጨምረው ምንድነው? እንቁላል ነው። የቀቀልኩት እንቁላል እሷን ምንድነው ማረገው? በመሃል ቁርጥ አረጋለሁ፣ ምክንያቱም ውስጡ እንዲገባ ማለት ነው። ብዙ ማብሰልም አስፈልገውም። ከቻላችሁ ለአምስት ደቂቃ ብታበስሉት ጥሩ ነው። ከዛ አብሬው አዋህደዋለሁ። ቀጣዩ መጨመረው ምንድነው? ቅቤ ነው። ቅቤውን ጨምርና አብሬው አዋህደዋለሁ። ቅቤ እንደ ፍላጎታችሁ ነው፣ አለመጨመርም ትችላላችሁ። አሁን ተሰርቶ አልቋል። አሁን ምንድነው እናረገው? ወደ ገበታው እናቀርባለን። በጣም አሪፍ የምንቸት አብሽ ወጥ ነው። ዶሮን የሚያስንቅ ነው። በየቤታችሁ ሞክሩት፣ ትወዱታላችሁ። ዋው! ዶሮን የሚያስንቅ በእውነት ነው ምላችሁ፣ ልነግራችሁ አልችሉ። በጣም ነው የሚጣፍጠው። በየቤታችሁ ሞክሩት። በጣም ቀላል ነው አሰራሩ። ስለተከታተላችሁን እጅግ አርጌ አመሰግናችኋለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው!